بلوغ مثل بالوان مثل المكرم مثل هذا فيديو مو مثلا تنجمر من الشالنا فيديو شو ما تعرف ሌቺ ፓርት ገርመኛል ሰው ይቆማል ግን የት እንደሚሄዱ አይታወቅም ጋሺ መኪናው በጣም ያምራል በጣም ያምራል እቀጣለሁ ምን ችግር የለም እሺ ሰላም ኮፊ ኤንድ ፋስት ፉድ ይላል በስትሪት ላይ ያለ ነው ጎግል አርጉት ሰላም ኮፊ ኤንድ ፋስት ፉድ አይደል ከች አሁን ያለ ነው ድሬዳዋ ነው ስትሪት ፉድ እየጠበቅን ነው ካሚንግ ሱን ፉድ ይላጣፍላችኋል አበደ አበደ ይላል ስሙ ምንድን ነው በቃ ሰላጣ ብቻ ድንሽ ሰላጣ ይላል ቲፒካሊ ድሬዳዋ ምግብ እንብላ ሚጥሚጣው በጣም ነው የሚያቃጥለው ግን ምግቡ ይጥማል እናመሰግናለን ድሬ ሰላጢ ቸኮሌት ናምን እናመሰግናለን ምንድነው የሚባለው ድርጅቱ ሃይሚ ጀላቲ ይላል ሃይሚ ጀላቲ ካራማራ ጥፍ ብላችሁ መታችሁ ሰፖርት አድርጓት ላይክ አድርጓት ግዟት ምን ላይ ነው ቲክቶክ ላይ ምንድን ነው ስምሽ ሃይሚ ምን ምንም በቃ ሃይሚ ሃይሚ ብላችሁ ቲክቶክ ላይ ፈልጓት ላይክ ሰብስክራይብ ሼር ኤቭሪቲንግ አባቴ ቆሻሻ መጣያ ነው እዚህ ጋር ድሬዳዋ ተገብቷል ወይ ኦቨሮ ላብ ላይ ተይዞ በጣውል ያማል